ወበረካቱ ውድና የተከበራችሁ የሶሊድ ቲዩብ ቻናል ቤተሰቦች እንዴት ናችሁልን? አልሐምዱሊላህ እኛ እንግዲህ አለን። አልሞት ሲገናኛል አይደል የሚባለው? አልሞትንም አለን። በሚገርም ሁኔታ ተርፈን ይሁን አሁን እንገኛለን። አከባቢያችን እንደምታውቁት ኔትወርክ ማብራት ሁሉም ነገር አልነበረም። ያው ጁንታው ከገባ በኋላ ምንም ነገር ስላልነበረ እስቲ ከምንቀመጥ በማለት አንዳንድ ፈጠራዎችን ፈጥረን በትራክተር ወፍጮ ፈጥረን በሱ እየፈጨን እንገኛለን። ያው አንዳንድ ሰዎች እየተቸገሩ ዱቄት አጥተው እኛም ራሳችን እየተቸገር ነበር። ወር ካላቀናችን እንግዲህ ማብራትና ኔትወርክ ከጠፋ ማለት ነው። በዛ ምክንያት ያው እነዚህን ፈጠራ ከ15 ቀን በላይ ፈይቶብናል ፈጠራው ማለት ነው። በዛ በትራክተር በችግሩ ምክንያት በትራክተር ወፍጮ በማድረግ እየፈጨን እንገኛለን ማለት ነው። በጣም የሚገርም ፈጠራ የትራክተር ካምቢዮ ላይ ሸሚያስ በመቅጠም ያው እንደምታውቁት ማብራት የለም ብለናል። በጀነነት በመበየድ ቤንዚንም ከባድ ነው አሁን ላይ እኛ ጋር 1 ሊትር 400 ብር ነው መግዛት ያዝ ነው 1 ሊትር ቤንዚን ማለት ነው። ያን በመግዛት ሸሚያሱ ላይ በመበየድ የራሳችንን ፈጠራ ፈጥረን ይሄ ወፍጮ እንትን ብለናል ማለት ነው። እና ያው እንደምታዩት ይህ ካምቢዮ ላይ ነው። ካምቢዮ ላይ ተገጥሞ ሸሚያሱ ተበይዶ መኪናው በመነሳት ሚኒሞ እየሰራ ነው ማለት ነው የሚፈጨው። እንደምታዩት በደንብ ይሁት ሁኔታውን እንደምታዩት እንደዚህ በማድረግ በሚኒሞ ነው ወፍጮ መፍጨት የያዘው ማለት ነው። እና እንደዚህ እያደረግን ህብረተሰቡን በማገልገል ላይ እንገኛለን። በመሳብ ከካምቢዮ ላይ በመሳብ ዲናሞ በመቅጠም ወፍጮ ጋር አገናኝቶ እየፈጨ ይገኛል። ይህ የምታዩት የእርሻ ትራክተር ነው። እንደምታዩት በሱ ነው መጠቀም የያዝ ነው። በዚህ በኩልም እንደምታዩት ዋናውን የመኪና አካል እናሳያችኋለን። ና ቶሎ ተከትለን በዚህ ጋር በዚህ በኩል ሙሉን ቀርጠው በዚህ በኩል ያለው ነው። በዛ አካባቢ እንደምታዩት ሸሚያስ ተደርጎ ሽንጋው በሸሚያሱ ጋር ወጣው ከካምቢዮ በማድረግ የሚፈጨው ማለት ነው። ይህን እንዳላሳየ ጠጋ በልና እስኪ ወደዚህ ያንን ቀርጦ ወደዚያ ና እስኪ። ዛሬ ያው አንዱ የፈጠራ አካል የሆነው ከዛ ዙቤር ይባላል። እስኪ አንዳንድ ነገር እላችኋለሁ። ኢንጂነር ከዛ ዙቤር እስኪ አንዳንድ ነገር በላችሁ፣ ስለዚህ ፈጠራ ምን አይነት ሀሳብ እንዳመጣችሁና እዚህ እንደደረሳችሁ እስኪ አንዳንድ ነገር በላችሁ። ወይን እንግዲህ ቀደም ያለው ባልደረባዬ እንዳስተዋወቃችሁ ኢንጂነር መሐመድ ከዛል ይባላለሁ። ከአሶሳ ዩኒቨርሲቲ በኮንስትራክሽን ማኔጅመንት የተመረኩት። እንደምታዩት የህዝባችንን ችግር ለመቅረፍ የመብራት አለመኖሩን ተከትሎ የወፍጮ ችግር ስለነበረ እሱን ለመቅረፍ በትራክተር ተጠቅመን ዘመናዊ ወፍጮ የፈጨነ የህብረተሰባችንን ችግር በመቅረፍ ላይ ከፍተኛ አስተዋጽኦ አድርገናል። በዚህም ከብዙሃን እውቅናና ምስጋናን ተችሮናል። ከፈጣሪም የሚገኝለት እንደዚሁ ትርፋታ እንዳለ አንዳንድ የሃይማኖት አባቶች ሲገልጹልን ቆይተዋል። እንደምታዩት እንግዲህ ብዙ ነገር በግልጽ በአይን መታየት የሚችል ነው። ይቺ ቦሌጃ እና ሸሚያሱ እዚሁ በበየዳ በጄኔሬተር ነው የተበየደው። ትራክተሩን የመውቂያ ተጠቅመን በብየዳ እዚሁ የሰራ ነው። ይቺ የምታዩት ኩሽኔት ደግሞ የአባዱላ ነች። በጣም አስተማማኝና ምንም አይነት ጉዳት የማያደርስ በጥንቃቄ የተሰራ ስራ ነው። እንደዚሁም ዱቄቱ በጣም አሪፍ ነው። ባልደረባ የሷሊህ ብዙ ነገር ገልጾታል። ልመልሳችሁ ወደ ዋናው ኦፕሬተር። አዎ ያው ኢንጂነር ከዛል እንዳላችሁ በጣም ይሄ ከፈጣሪም ዘንዳ የሚያስገኝ ነገር ነውና ሰው ችግር ላይ ከሚወርቅ ከሚቸገር በማለት ይህም ፈጠራ ከ15 ቀን በላይ ጊዜ የፈጀ ፈጠራ ነው። ካላህም አጅር ያለው ነገር ነውና ለተቸገረ ሰው በሚባል ለጥቅም ሳይሆን ለሰው ለመድረስ በሚባል የተፈጠረ ፈጠራ ነው። በጣም ከባድ ፈጠራ ነው። በጣም ደስ የሚል ስራ ነው ማለት ነው። በደንብ በጣም የሚገርም ነው። ዙሪያውን በደንብ እያያችሁት ነው። በጣም ብዙ ልፋት የተለፋበት ስራ ነው።
በዛ በኩል ያለው ቦት ወደ መንገድ ተማና ያው እንደምታውቁት የዋና የመኪና አካል ይሄ ነው። መኪናው ሚኒሞም መስራ ብቻ ነው ማለት ነው ወፍቶ የሚፈጨው። ያው እንደምታውቁት መኪናው ይሄ ነው። መኪና ሚኒሞም እየሰራ ነው ማለት ነው ወፍቶ የሚፈጨው በሚኒሞም ብቻ ማለት ነው። በጣም የሚገርም ስራ የሚገርም ፈጠራ ነው። ይሄ መበረታታት ያለበት የፈጠራ ስራ ሲሆን ወደፊትም የተሻለ ስራ እንዲሰሩ ማበረታታት ግድ ይለናል ማለት ነው። በጣም ደስ የሚል ፈጠራ ነው። ይህ ለምታው መኪና ሚኒሞም ብቻ ነው መስራት የያዘው። ይሄ ትራክተሩ ነው። በጣም ገራሚ ስራ ነው ማለት ነው። እንዲህ ያለ ስራ መበረታታት አለበት። በየጊዜው እንደዚህ ያለ ፈጠራ የሚሰሩ ሰዎች እንዲበረታቱና መንግስትም አቅም እንዲሆናቸው ማድረግ አለብን። በጣም ጥሩ ፈጠራ ነው። ነገ ከነገ ወዲያ ደግሞ ከዚህ የተሻለ ፈጠራ ይዘው ይመጣሉ ማለት ነው። ማበረታታት አለብን። ወደ ተሻለ ነገር እንዲሄዱ ማበረታታት ይኖርብናል ማለት ነው። ዛሬ ይሄን ከሰሩ ነገ ማሽን ሌላ ፋብሪካዎችን ለመስራት በጣም ቀላል ነው ማለት ነው። ይሄ ቀላል ነገር አይደለም፣ እንደምታዩት አይደለም። በጣም ብዙ ልፋት ተረፍቶበታል። እኔም አብሬ ስለነበርኩ ማለት ነው ያክል ከ15 ቀን በላይ የተለፋበት ስራ ነው። እንደምታዩት አሁን ሲፈስተው ቀላል ነገር ይመስላል እንጂ በጣም ብዙ ተረፍቶበታል። ብዙ ነገር ተረፍቶበት ነው የተደረሰው ማለት ነው። ናሲ ደግሞ አንድ ባልደረባችን ስ ደግሞ አንዳንድ ነገር ይነራል ናሲ እና እሺ፣ ያው ፈራ አንዱ የፈጠራ አካል የሆነው ማሚ ይባላል። ልናቀርበው ፈልገን ነበር፣ ያው ፈርቶ ሄዷል። እና ያው እንደምታዩት በጣም ብዙ ልፋት የተለፋበት ስራ ነው። ይህ ስራ የተሰራው በነገራችን ላይ በኬሚሴ ከተማ ነው፣ ሳነግራችሁ ኬሚሴ ላይ ነው። እንደዛ አንዳንዴ ደግሞ ያላመውንም የደገምን እናለማለን ማለት ነው። የመላም የሚያንሰው ከሆነ ደገም ደገም አድርገን ነው የምናለመው። ምናልባት ትንሽ የመከርታች ባህሪ ካለው እና በጣም ገራሚ የፈጠራ ነው ማለት ነው። እና እስኪ ደግሞ አንድ ወንድማችን አለ፣ እሱ ማስታም ሰጠናል። የፈጠራ ወጣት እሱ ነው። እስኪ አንዳንድ ነገር ላችኋል እሱ ጋር ሆናብራል። ያው እንግዲህ ካለው ነባራዊ ሁኔታ አንጻር በመኪናው ላይ ያለውን ተጠቅመናል። እንደምታዩት ነው እየሰራ ያለው። በጣም ጥሩ ነገር ነው። ማህበረሰብን በጣም እያስደሰተና ትልቅ እገዛ ላይ የዋለ ነገር ነው። በጣም ትልቅ ማህበረሰብን ያረጋጋና ትልቅ ነገር ማስታወቅ። ይህን ለመስራት ምን አነሳሳችሁ እናንተ? እንደ ይህን ፈጠራ ለመፍጠር ምን አነሳሳችሁ? ይህን ፈጠራ ለመፍጠር ያው ያለው ሁኔታ ካለንበት ወደኋላ መመለሳችንን ስለምናውቀው በጦርነት አካባቢያችን ስለተወረረና እዚህ ገብተውብን ስለነበረ ያንን ለመቋቋም ያለን አማራጭ ባለን ነገር ላይ ፈጥረን መስራት ስለሆነ ይህንን ፈጥረን ሰራ። ኦኬ፣ በቃ ይሄ አገር ወራሪ ጁንታ ሀገራችን ኬሚሴ ድረስ መጥቶ በቃ በጣም ብዙ ፋውል ብዙ ነገር ነው የሰራው። ከሰሩት መሀል ነው ይሄ። በቃ ሌላ ምንም መፍትሄ የለውም። በቃ እዚህ መጥቶ አደጋ ካደረሰው መካከል ውስጥ እኛም ተጠቂዎች ስለነበርን በቃ ያለን አማራጭ እንደ ቻይናም ሆነ እንደ ሌሎች ዓለም ሀገራቶች እንደ ፈረንጅ መስራት ነው ያለብን። እንደነሱ ሰራን። እንግዲህ በቻልነው አቅም አበሻነታችንን ለማሳየት ኢትዮጵያዊነታችንን ለማሳየት ለሀገራችን እንሆናለን ብለን እኛ ለሀበሻ እናንስም ብለን ነው ለፍተን ይህን ነገር ሰራን የሚሉት እና ዋናው ፕሮፌሰር እነሱ ናቸው። እስኪ ሌላ የሚሉን ነገር ካለም ከነሱ ትንሽ የምንጠብቀው ነገር ካለም እንሰማለን። ባለው ነገር ላይ ያው ይህን ይመስላል። አሁንም መንግስት መልሶ ተቀብሎናል። አልሐምዱሊላህ መልሶ ወደ ነበረበት ህይወት እንመለሳለን የሚል ተስፋ አለን። እስካሁን ድረስ ባለው ነገር አልሐምዱሊላህ ዱአ አድርጉልን። እሺ፣ በቃ እናመሰግናለን።